ለ19ኛው የዓለም አትሌቲክስ ሻምፒዮና በዝግጅት ላይ የሚገኙ አትሌቶች በወቅታዊ ብቃታቸው የተሻሉ እንደሆኑ ተገለጸ አዲስ አበባ ሐምሌ 232015 2015 ኢዚያ ለ19ኛው የዓለም አትሌቲክስ ሻምፒዮና በዝግጅት ላይ የሚገኙ የኢትዮጵያ አትሌቶች በወቅታዊ ብቃታቸው የተሻሉ እንደሆኑ ተገለጸ የባህልና ስፖርት ሚኒስቴር ዴታ አምባሳደር መስፍን ቸርነት በዛሬው ዕለት ለ19ኛው የዓለም አትሌቲክስ ሻምፒዮና በዝግጅት ላይ የሚገኙ የወንዶችና የሴቶች የማራቶን ቡድንን በልምድ ስፍራ በመገኘት ጎምተዋል ተመርጠው በቡድኑ ውስጥ የተካተቱት የቡድኑ አባላት ላለፉት ሁለት ወራት ያክል በጋራ ዝግጅት ላይ እንዳሉም ተገልጿል ሚኒስትር ዴታው እንደገለጹት በዚህ ዝግጅት የኢትዮጵያ ብሔራዊ ቡድን ጥራትና ብቃት ያላቸው አትሌቶች እንዳሉት መመልከታቸውንና በወቅታዊ ብቃታቸው የተሻሉ እንደሆኑም ተናግረዋል ቡድኑ ጥሩ ሚኒማ ያሟሉና 18ኛው የዓለም አትሌቲክስ ሻምፒዮና አሜሪካ ኦሪገን ላይ አሸንፈው የነበሩ በወንዶች እና በሴቶች ጉይተቱም ይገኙበታል አሰልጣኞችን ደረጃውን የመጠነና ከጊዜውም ጋር የሚሄድ ስልጠና እየሰጡ እንደሆነ ተገንዝበናል ብለዋል ከዚህም ባሻገር አትሌቶቹ በዓለም ላይ ካስመዘገቡት ሚኒማዎች ባሻገር በጣም ተቀራራቢ ብቃት ላይ ናቸው ሲሉ አምባሳደሩ ተናግረዋል አያይዘውም በ18ኛው የዓለም የአትሌቲክስ ሻምፒዮና ላይ ኢትዮጵያ አራት ወርቅ አራት ብርና ሁለት ነሐስ በመያዝ በዓለም ላይ ሁለተኛ ሆና ማጠናቀቆ ይታወሳል አሁንም ያንን ውጤት መድገም የሚያስችል ጥሩ ዝግጅት እየተደረገ እንዳለ በተለይ የማራቶን ቡድን ጠንካራ እንደሆነ ተገንዝብ ያለው ሲሉ ገልጸዋል በጉብኝቱ ወቅት የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር አትሌት ደራርቱ ቱሉ ምክትል ተቀዳሚ ፕሬዝዳንት አትሌት ገዛሀኛ በራ የፌዴሬሽኑ ሥራ አስፈጻሚ ኮሚቴ አባላትና የብሔራዊ ቡድኑ የማራቶን አትሌቲክስ ሰልጣኞች ተገኝተዋል